ሰላም ጤና ይስጥልኝ። እንደምን አላችሁ? የጃኒ ዩቲዩብ ተከታታዮች እንኳን ወደ ጃኒ ዩቲዩብ በደህና መጣችሁ። ለዛሬ ደግሞ የምናየው ኤምኤስ ኤስኩኤል ፓርት 1 ሲሆን ቶፒካችን ደግሞ ምንድን ነው? ዩዚንግ ዩዘር ኢንተርፌስ ኦር ማውዝን ተጠቅመን እንዴት ዳታቤዝ ክሬት እናደርጋለን፣ እንዴት ቴብል ክሬት እናደርጋለን የሚለውን ነው የምናየው ማለት ነው። እነዚህን ቶፒኮች እናያለን። ስለዚህ ወደ ኤስኩኤል ሰርቨራችን ኤስኩኤል ማኔጅመንት ስቱዲዮ እንሄዳለን ማለት ነው። ስለዚህ በዩዘር ኢንተርፌስ ስንጠቀም በማውዝ ስለሆነ እኛ ምንም ብዙም የምንጽፈው ኪዌሪ አይኖርም። ስለዚህ ምናልባት እዚህ ላይ ራይት ክሊክ፣ አሁን ይህ ዳታቤዝ አለ፣ ይህ ዳታቤዝ ክሬት ለማድረግ ነው። ስለዚህ እዚህ ላይ መጣ ነው የምናደርጋለን ማለት ነው። ራይት ክሊክ፣ ከዛ ኒው ዳታቤዝ፣ ከዛ መጠበቅ ይኖርብኛል ትንሽ እንትን እስከሚያደርግ። ከዛ መጣልህ። እዚህ ላይ ምንድን ነው ጀነራል ኦፕሽን ሆኖ በዲፎልት ፔጅ የሚመጣልን ዲፎልቱ ጀነራል ኦፕሽን ሆኖ ዳታቤዝ ነው እንድናስገባ፣ ኦነሩ ማን እንደሆነ እዚህ ላይ ዲፎልት ነው የምንጠቀመው እኛ፣ መቀየር አይጠበቅብንም። ሌላ ግን እዚህ ላይ ምን ማድረግ እንችላለን? እዚህ ላይ አሁን የሚያስቀምጠው እዚህ የምናየው ሎካል ፋይል ኔም ፓዙን ያሳየናል ማለት ነው፣ የት ላይ መቀመጥ እንዳለበት። እኛ ከፈለግን መቀየር እንችላለን። ያው ፓዙ ምንድን ነው ያለ የሚቀመጥበት ፕሮግራም ፋይል ማይክሮሶፍት ኤስኩኤል ሰርቨር ኤምኤስ ኤስኩኤል 12 ኤስኩኤል ኤክስፕረስ ኤምኤስ ኤስኩኤል ዳታ ይልና ሲ ውስጥ ነው የሚቀመጠው ማለት ነው። እነዚህ ላይ ስንሄድ እናገኘዋለን። በዲፎልት እዚህ ላይ ነው የምናገኘው፣ እኔ እዚህ የመረጡ ስለሆነ እንጂ እዚህ ሲ ውስጥ ነው የምናገኘው ማለት ነው። ይህን ካንስል ልበለው። ግን እኔ አሁን ከፈለግኩ እዚህ ላይ መምረጥ ያለው ለአሁን የኔ ያለ ዲ ነው። ከፈለግኩ ሌላ ኢ ድራይቭ ላይ ማድረግ እችላለሁ። ፎልደር ክሬት አድርጌ ከዚህ ከምፈልገው ላይ ይህን ዲፎልቱን እንዲጠቀም አደርገዋለሁ። ከዛ እዚህ ላይ ዳታቤዝ ምንድን ነው ቱቶሪያል እየከጻፍኩ በኋላ ምንድን ነው የሚለው እዚህ ላይ ሰርቨር ነው የምን አስቀምጠዋል። ኮኔክሽኑ ምንድን ነው በአድሚ ኮኔክት ነዋል። እዚህ ላይ ፕሮግረሱ ነው ይህነ ኦኬ ስንለው ፕሮግረሱ ሪዲ መሆኑ ያሳየነ ምናሁን ኦኬ ስለው እዚህ ላይ ያሳያል። እዚህ ላይ ከዛ ሲጨርስ ይዘጋል ማለት ነው። በዲፎልት ዘጋ። ከዛ ክሬት ያደረግነውን ዳታቤዝ እንዴት እናገኛለን? መጀመሪያ ይህን እዚህ ላይ መተን ሪፍሬሽ ራይት ክሊክ አድርግ እዚህ ላይ ሪፍሬሽ እንለዋለን። ከዛ ሪፍሬሽ ካልነ በኋላ እዚህ ላይ ስንሄድ ምን እናገኛለን? ቲቶሪያል። አሁን ይሄ ዳታቤዝ ነው። ዳታቤዝ በዲፎልት ክሬት ካደረግነው በኋላ ብዙ ኮምፖነንት ዳታቤዝ ዳያግራም፣ ኢንፎልደር ነው፣ ቴብል፣ ቪው፣ ሲኖኒመስ ፕሮግራማቢሊቲ፣ ሰርቪስ ብሮከር፣ ስቶሬጅ፣ ሲኩሪቲ እነዚህን ይይዛል ማለት ነው። እነዚህ አንድ ዳታቤዝ ክሬት ሲደረግ በዲፎልት ሊይዛቸው የሚችሉ ኮንተንቶች ናቸው። ከዛ እዚህ ዲያግራም ቴብል ሲኖረን ነው የሚኖር። ስለዚህ አሁን ስለሌለን እንትን ማድረግ አይቻልም የለውም። ቴብል ላይ ስንሄድም ቴብልን ባዶ ነው። ሲስተም ቴብል ነው፣ ፋይል ቴብል ነው። ስለዚህ እኛ የምንፈልገው ቴብል ክሬት ማድረግ ነው። ቴብል ክሬት ለማድረግ እዚህ ላይ እንመጣና አሁንም ራይት ክሊክ አድርገን ቴብል ቴብል ከዛ ምን እንመጣለን እዚህ ኮለመን ለምሳሌ ምን ሊሆን ይችላል? ምንጊዜም አይዲ ሊኖረን ይችላል። አይዲ ወይም ደግሞ ችግር የለውም። አሁን ያለ አይዲ ብንሰራም ኔም እዚህ ላይ ዳታ ታይፖች አሉ። ዳታ ታይፕ ማለት አይደንቲፋይ የምናደርግባቸው ወይም ደግሞ እንዲህ ስንጽፍለት የሚቀበለው ሪኮመንድ የምናደርግበት ማለት ነው። ኢንትጀር ብቻ ካልነው ምንድን ነው እዚህ ላይ ኢንትጀር ብቻ ወይም ደግሞ ቁጥር ብቻ ነው የሚቀበል ማለት ነው። ታይም ካልነው ደግሞ ሰዓት ብቻ ነው የሚቀበለው ማለት ነው። ታይም ስታምፕ ካልነው ደግሞ ሰዓቷን ብቻ የዛች ያለች የሆነ የዕለቷ ሰዓት ብቻ ነው የሚቀበል ማለት፣ ሌላ ነገር አይቀበለንም። ስለዚህ እኛ የምንፈልገው አብዛኛውን ጊዜ ምንድን ነው ለምሳሌ አሁን ኔም ባር ካርድ ሊሆን ይችላሉ። ኤን ባር ካርድ እዚህ ስክሮ ገንዘብ ከሆነ ኤን ካርድ አለ። ኤን ባር ካርድ፣ ኤን ባር ካርድ 50፣ ኤን ባር ካርድ 50። ይህ ሳይዙ ነው። ሳይዙ እኛ እንደፈለግን ማድረግ ከፈለግን 5 ሴም ማድረግ እንችላለን። ግን ለሚሞሪ ስፔስ እኛ ከምንጠቀመው ወርድ ጋር እያሰብነ ቢሆን ይመረጣል ማለት ነው። ለካፓሲቲ ዋጉ እንዳይዝብን ስለዚህ 50 አልኩት። አለኑል ብላንክ እንዲኖር ከፈለግኩ ይችን ቲክ እንዳይሆነች ትተዋታለሁ። ካልሆነ ግን ይችኛል ቲክ ምትለዋን አጠፋታለሁ ማለት ነው። ከዛ ለምሳሌ ሴክስ ከዛ ምን ኖራል ይህኛው ካርማች ላይ ኤን ካርማቻጅ ቅሬ ለማሰር ኑል እንዲሆን ከፈለኩ መባረቲ ግን አልፈልግም እኔ ኑል እንዳይሆን። ስለዚህ ኑል የሆነ ቫሊዩ አልፈቅድላትም ማለት ነው። ከዛ ኤጅ ከዛ ኤጅ ከሆነ ደግሞ ለምሳሌ ኢንት ያውስ ያመጣልኛል ኢንት። ስለዚህ ይህንም ብላንክ ብዬ ተዋለው። ከዛ ምን አደርጋለሁ ማለት
ሌላ ደግሞ አድረስ አድረስ ከዛ ምን ሆነ ቴክስት ቴክስት ይኖራል። ይህን እንደዚህ አድርጌ መመለሳለሁ። ከዛ በኋላ ሴቭ ለማድረግ ምን ማንሻ አንድ እዚህ ላይ እጅ ሴቭ ስለው ስሙን ያስመጣኝ፣ ግን ስሙን እዚህ ላይ መስጠት ያለው እዚህ ላይ ፕሮፐርቲ ላይ ባይታይ እንኳ እዚህ ላይ ራይት ክሊክ አድርገን ምን ማድረግ እንችላለን? እዚህ ላይ ሶሪ ቆይ እዚህ ላይ የራይት ክሊክ አድርገን ፕሮፐርቲ መሄድ ይኖርብናል። ማን ነው ቴብሉ እዚህ ላይ ሶሪ ፕሮፐርቲ እዚህ ላይ ይመጣልናል። ማን ነው ፕሮፐርቲ ሲሄድ እዚህ ላይ ኔሙን ቴብል ኔሙን ለምሳሌ ምን ልበለው ለምሳሌ ስቱደንት ልበለው ለምሳሌ ስቱደንት። ከዛ በኋላ ሴቭ ስለው ምን ይላል ማለት ነው? ሴቭ ስለው እዚህ ላይ ይህችን ስም አመቶ እዚህ ላይ ሪፕሌስ ያደርግልናል ማለት ነው። ስኬማው ምንድን ነው? ዳታ ቤዝ ነው ማለት ነው። ስለዚህ እዚህ ላይ መጣና ይህኛውን እንለዋለሁ ሴቭ። ሴቭ ስለው ስሙ ይሰጠዋል። ቴብል የነበረው ስቱደንት ቴብሏን የነበረው ስቱደንት የሚል ቀየረው ማለት ነው። በዚህ መልኩ ምን ማድረጋለን? ቴብል ክሬት እናደርጋለን። ፕራይመሪ ኬ መስጠት ካስፈለገም እዚህ ላይ መተን ለምሳሌ ሌላ ሮው ኢንሰርት ማድረግ ከፈለኩ ለምሳሌ መጀመሪያ ኢንሰርት ላድርግና እዚህ ላይ ልምጣና ኢንሰርት ኮለመን ያው እዚህ ላይ አስገባ። ከዛ ምን ማድረግ ይችላል? አይዲ ሁለተኛውን ጊዜ አይዲ ኢንት እንትነው። ከዛ ምን ማድረግ አለብኝ? ኖት ነው ላርጌ አውቶ ኢንክሪመንት ለማድረግ ደግሞ እዚህ ላይ መጣና ምን አደርጋለሁ ማለት ነው አይደንቲፋይ ስፔሲፊኬሽን ይችን ነው የምትለዋን እዚህ ላይ መጣና ይችን ጫንና የስ አደርጋታለሁ። ስለዚህ አይደንቲፋይ ኢንክሪመንት ያደርጋል እዚህ በኋላ ማለት ነው። ባይ ዲፎልት ራሱ እየጨመረ ሄዳል ቁጥሩ ነው። ከዛ እዚህ ላይ መጣና ይች ላይ መርጥና ምን አደርጋለሁ ማለት ነው እዚህ ራይት ክሊክ አድርጌ ምን አደርጋለሁ ሴት ፕራይሜሪ ኬ ወይም ደግሞ እዚህ ላይ የቁልፍ ምልክት አለ ሴት ፕራይሜሪ ኬ። ከዛ በፊት ግን አሁን ሴቭ አድርጌዋለሁ እንትን ሳደርግ እንደገና ሞዲፋይ ካደረኩ በኋላ ሊከለክል ይችላል። ስለዚህ ባለፈው ያሳየኋችሁን ቱል ኦፕሽን ልሄድና እንዴት እንደሚከለከል ዲዛይነር እችን ፕሪቬንት ሪሞዲፋይንግ ሪክሬሽን የሚለውን እችን እንትን ካደረኩ በኋላ አሁን ሴቭ ስል ማለት ነው ምን ይለኛል? ይከለክለኛል ማለት ነው። ሴቭ ይኸው ከለከለኝ ማለት ነው። አሁን እንደዚህ ሲያስቸግረን ምንድን ነው የምናደርገው? ሴቭ ቼንጅ ኢዝ ኖት ፐርሚትድ ዘ ቼንጅ ዩ ሃቭ ሜድ ሪኳየር ዘ ፎሎዊንግ ቴብል ቱ ቢ ድሮፕ አድርገ እንደገና ሪክሬት ማድረግ አለብያ። ስለዚህ እንደዚህ ምን ማድረግ አለብኝ ማለት ነው? መጀመሪያ እዚህ ላይ ቱል እሄዳለሁ። ኦፕሽን ምን አለ? ዲዛይነር። ከዛ ከዲዛይነር ምን አለ? ፕሪቪየንት ሴቪንግ ቼንጅ ዛት ሪኳየርስ ቴብል ሪክሬሽን። ስለዚህ ይችን አጠፋታለሁ። ይችን ካጠፋው በኋላ ሴቭ ስለው ያ ሜሴጅ አይመጣብኝም ማለት ነው። ስለዚህ እዚህ ራይት ክሊክ አድርጌ ሴቭ ስለው ምናምን ነው ያ ሜሴጅ አልመጣብኝም ማለት ነው። በዚህ መልኩ ምን ማድረግ እንችላለን? ክሬት ማድረግ እንችላለን፣ ዳታቤዝ ሚሆን ቴብል። ስለዚህ ቪዲዮን ከወደዳችሁት ላይክ፣ ከተመቻችሁ ለጓደኞቻችሁ ማጋራታችሁ፣ እንዲሁም ሰብስክራይብ ማድረጋችሁ እንዳዘነጉ። ይህ ጃኒተር ቲቪ ነው።